سلام دينناچو ودينورا بشجر شانل بيتسوچاچن سالوناچن نا مينتا بيتاچن بدن بيمياسمر عند كابينور مگاراجانو كغرغدا قلمنا كسالوناچن قلم غارا يميهد كونجو نا كواليتي مگاراجا كاگينن بيبيتاچن ووبت بدن بر يميچمرو ينن بماسملكت بزاري بنورو بشجر فيديو اديس ابا وست انزين كونجو كونجو مگاراجوچ بسنت بر اندمتاگينو نا يت يت اندمتاگينو مولو مرجان ساتاچوالا ني سارون بالالا تكتاتل ተመልካቾቼ አሁን መገኘው መርካቶ አዲስ አበባ የገበያ ማዕከል ሁለተኛ ፎቅ ላይ አሊፍ መጋረጃና ምንጣፍ መሸጫ ነው። ስለግሞ ራስን ያስተውቀና የሚስቱን መጋረጃዎች ያሳየናል። እሺ አብዲ ደኑር ባላለሁ አሊፍ ምንጣፍና መጋረጃ ባለሙያ ነኝ። በጣም አሪፍ። በጣም ብዙ አይነት ምርጫ አለው እዚህ የመጋረጃና ፍለፍታችን ካለው ጀምረ እስኪ ከታ ጋር እንደተሰራ ጨርቅነቱ ምን አይነት እንደሆነ አስረዳን። እሺ ያው እንደምታዩ በጣም ብዙ አይነት መጋረጃ ነው ያለው። ኮተን የሚባል አለ ስስበስስ የሚባል አለ ከፋይ ማቺንግ የሚባሉ ጨርቆች አሉ። ሁሉንም በዝርዝር ማየት እንችላለን። አሁን ለምሳሌ እነዚህን እንደምታያቸው ከፋይ ማቺንግ የሚባሉ ጨርቆች ናቸው። ከፋይ ማቺንግ የሚባል ጨርቅ ነው። ማከለኛ ነው። ወፍራም ስስም የሚባል አይደለም። ብዙ አይነት ከለርና ዲዛይን አለው። በጣም አሪፍ። ይሄ ታገር ነው እንዳለ እንዳለ የምታያቸው መጋረጃዎች ቻይና ናቸው። ቻይና ሆኖ ግን አይነት አለው። በጣም አሪፍ አለ። ማከለኛ አለ። ዝቅተኛ አለ። እንደየ እንትኑ ይለያያል። እሺ የቻይና ናቸው ብለኛል። ኳሊቲያቸው ይለያያሉ የቻይና ቢሆኑ። አሁን ለምሳሌ ይሄ በሜትር ስንት ብር ነው የሚባለው? ይሄኛው በሜትር ማቺንግ ኮተን ያልከው አይ ከፋይ ማቺንግ ሆኖ አይነት አለው። እሱንም ውስጥ አለ ማየት እንችላለን። ይሄውን 650 ብር ነው የአንድ ሜትር ዋጋ። አንድ ሜትር 650 ብር። የከለር አማራጮችም ነው ታማለት ነው። አዎ በጣም ብዙ አይነት አለ። አንዳንዴ ልክ እንደዚህ እንትን ላይ ሰዎች ማይገባቸው እንትን አለ። አሁን ለምሳሌ ከዚህ እስከዚህ 3 ሜትር ቦታ ነው። አይ እንዳለ 3 ሜትር ነው። 3 ሜትር ፍሬንች ዶር ማለት ነው። እና የተጠቀምነው ጨርቅ ደግሞ 15 ሜትር ነው። ምክንያቱም እንዲያይተሽዋል የሽብሽብ ሲል ፎጆታው ይጨምራል። ያው ጨርቅ ደግሞ ሲጨምር ውበቱም ይጨምራል። ዋጋው ደግሞ በዛው ልክ ከፍ ይላል። ግን ለቤቱም ውበት ቆንጆ የሚሆነው ረዘም ሲል ነው። ሲሸበሸብ ሲሰበሰብ ያ በጣም አሪፍ። እሺ ይሄኛው ስነጣ ያለ ነጭ ይሄኛው ደግሞ ትንሽ ማቴሪያሉ ይለያል። ስስበስስ የሚባል ጨርቅ ነው። የአንድ ሜትር ዋጋ 900 ብር ነው። የአንድ ሜትር ዋጋ 900 ብር 900 ይሄም ያው ከቻይና ነው። ቻይና ነው። ምንድነው ነበር የሚባለው አልከኝ? ይሄ አሁን ስስበስስ የሚባለው ቀደም እነዚህን ከፋይ ማቺንግ ነበር ያልኩሽ። ያው ስትነኪው ማቴሪያሉም ትንሽ ለየት ይላል ከዚህኛው ጋር ካየ ነው። ከለርም በጣም ብዙ አይነት አይነት ያለው። ከለር አማራጮችም አሉ። ሁለቱም ነው። ይሄኛውም ይሄኛውም ተመሳሳይ ነው። 900 ብር ነው በሜትር ማለት ነው። በጣም አሪፍ። እዛ ጋራ ደግሞ ከፋይ ነገር ይታየኛል። እዚህ ወደዛ እንሂድ። አዎ ተመሳሳይ ነው። ከዚህ ጋር እንትን ካልኩሽ የከለር ልዩነት ነው። አዎ ዲዛይን እና ከለር ነው እንጂ 650 ብር ነው የአንድ ሜትር ዋጋ። ተመሳሳይ ናቸው ማለት ነው። እዚህኛው ጋር አዎ ተመሳሳይ። እስኪ ከሶስቱ ትንሽ በአይነት ወጣ ያለ ሌላ መጋረጃ ካለ እሱን አሳይ። እሺ ከነዛ ትንሽ ለየት የሚለው ነው ይሄ። ይሄኛው ደግሞ በጣም ስስበስስ የሆነ መጋረጃ ነው። ምን መሰለሽ ከዛኛው ጋር የሚለየው አንዳንዴ ብርሃን ያሌላቸው ቤቶች ላይ እነዚህን ብንጠቀም ብርሃን የማስገባት እንትናቸው ከፍተኛ ነው እና በጣም ስስበስስ ነው። ቅድም ካየናቸው መጋረጃው ትንሽ ይለያል። እና በጣም ስስ ነው። ስለዚህ ከሳሎን ይልቅ ሞር ለሚንታ ቤት ምናምን ነው ብርሃን። አሁን ለምሳሌ አንዳንዴ ጨለም ያለ ሳሎንም ከሆነ ይሄንን ብንጠቀም ገብቶሻል አይደል? እንደዚህ ቢሆን ሞር የተሻለ ውበቱን እንትን ማለት እንችላለን። በጣም አሪፍ። የዚህስ ዋጋ ስንት ይባላል? 750 ብር ነው አንድ ሜትር ዋጋ። የከለር አማራጮችም ይገኛሉ ማለት በጣም ብዙ አይነት። አሁን ለምሳሌ ይሄ ዲዛይን ሰማያዊ ነው አይደለ? ቡኒ ያለ፣ ክሬም አለ፣ አራት ከለር ነው ያለው። ሁሉም እናያቸው መጋረጃዎች። ሰው እንደ ምርጫው ከቤቱ ጋር የሚሄደው ምርጡ በፈለገው ጨርቅ ይገዛል። ከመጅሊሱ ከሶፋው ጋር ማች እያደረገ የፈለገውን መውሰድ ይችላል ማለት ነው። በጣም አሪፍ። እዛ ጋር ደግሞ ሌላ መጋረጃ ያለው እስኪ ደግሞ እንየው። ይሄኛውስ ምንድነው የሚባለው ጨርቅ ነው? ይሄም ያው ወደ ከፋይ የሚባል ጨርቅ ነው። ትንሽ ለየት ይላል። ቀደም ካየ ነው ዲዛይኑም በጣም አሪፍ ነው። ትንሽ ተሻሽሎ ነው የመጣው። እነዚህ ላይና ታች ያሉት ሻይን የማድረግ ባህሪ ያላቸው። ሙሉ ደግሞ ከፋይ አይደለም አይደል? እቺ ነች ከፋይ። ይሄ ደግሞ ሌላ አይነት ጨርቅ ነው። ቆንጆ ነው ይሄ። ይሄ በጣም አሪፍ ጨርቅ ነው። ይሄኛውስ ስንት ብር ነው የሚባለው? አንድ ሜትር ዋጋ 700 ብር ነው ይሄኛው። 700 ብር አንድ ሜትር ዋጋ ማለት ነው። በጣም አሪፍ። ያው የከለር አማራጮች ሁሉም አራት አላቸው። ብዙ አይነት ነው ያለው። ከአራት በላይ አረ በጣም ይሄ በዚህ እንትን ሆኖ ብዙ አይነት እንትኖች አሉ። ዲዛይን ነው ዲዛይን እና ከለር ለየት ይያለ ብዙ አይነት እንትኖች አሉ። እሺ ሌላ እስኪ ደግሞ አይን ውስጥ የሚገባ መጋረጃ ሳይየን። አሁን ደግሞ አዲስ የሚባሉ ጨርቆች እዚህ ጋር ማየት እንችላለን።
አሁን እነዚህ ወፍራም ጨርቅ ነው በብዛት ለመኝታና ለቢሮ የሚሆኑ ጨርቆች ናቸው ኳሊቲ ነው ሲነካ በጣም ኳሊቲ ነው ያስተውቃል እንዴ ስትነኪው በጣም አሪፍ ጨርቅ ነው በጣም የሚያምረው ይሄ ደግሞ ከውስጡ ሌላ ስስ በሚፈልጉታ እኛ ዝም ብለን ማች አርገን እየሰቀል ነው ስስም በጣም ብዙ አይነት አለ ያው ጣቃ ስለሆነ ማየት አንችልም እንጂ ምንድነው የሚባለው ነው ጨርቅነት ይሄኛውን ቬልቬት የሚባል ጨርቅ ነው ያው አዎ ቬልቬት ሆኖ አይነት አለው አሁን ለምሳሌ እንደዚህ አይነት ቬልቬቶች አሉ ፓተርን ያለው ዲዛይን ያለው አዎ የተለመዱ ናቸው ዋጋውም በጣም ቅናሽ ነው ቬልቬትነቱ ራሱ ይለያል ነይ እንዴ ነክዩ ይሄ በሜትር ስንት ነው ይሄኛውን 650 ብር ነው 650 ብር አዎ እኛ ደግሞ 1200 ብር ነው ወፈርም ይላል ያስተውቃል እጅ ላይ ስትነካው 1200 ብር ነው በሜትር ማለት ነው ሲስሱስ ከዚህ ጋር አብሮ 650 ብር 650 ብር ነው 1200 ብር እስካሁን ካሳየኝ ይበልጥ ኳሊቲ ዋጋው ከፍ ይላል ከፍ ያለው ዋጋ ይሄኛው ነው ሌላ አለ ከዚህ በላይ ከፍ ያለ ዋጋ አለ ለምሳሌ እነዚህ ጨርቆች አሉ ይሄኛው 1000 ብር ነው እነዚህ 1 2 3 አንድ አይነት ማቴሪያል ናቸው ዲዛይናቸው ነው የሚለያየው 1000 ብር ነው የ1 ሜትር ዋጋ ሁለቱም ተመሳሳይ ናቸው 1000 ብር ነው በሜትር ማለት ነው አዎ ትንሽ የሚለየው አሁን ምን መሰለሽ ብዙ ጊዜ ሰዎች የሚደናገሩበት ይሄ ዲዛይን ከዚህ ጋር ከሆነ አንድ አይነት ዋጋ ነው የሚሆነው ይሄኛው ደግሞ ወፍራም ይሆንና ማለት ነው ማች ያደረግነ ስለምንሰቅለው ስሱ በጣም ይቀንሳል ልዩነት ስላለው ለዚህ አንድ አይነት ሴት ስለሆነ ዋጋውም እኩል ነው የሚሆነው እኩል ነው አሁን ለምሳሌ ይሄን 10 ሜትር ሽጬልሽ ይሄን 5 ሜትር አላደርገልሽም እኩል 10 ሜትር ነው የሚሸጠው ዋጋውም አንድ አይነት ነው ውበቱም እንዲጎላ ለካ አንደኛው አጠር አንደኛው ረዘም ማለት የለበትም ልክ ነው እሺ ይሄኛውስ ብትን ጨርቅ ነው ያው እንደዚህ አልተዘጋጀም የዚህኛው ዋጋ ደግሞ 500 ብር ነው የ1 ሜትር ዋጋ ያው ኳሊቲውም እንደዚህኛው እንደነዚህ ምን አንደያናቸው አይደለም ነው ትንሽ ያው ሁሉንም አቅም በማከለ መልኩ ሁሉንም ቃስ ለምትይዙ ዋና ታርጌታችን ሰው መጥቶ ባዶ እጁን እንዳይወጣ ነው ሁሉንም ያለውን ነገር ልዩነቱን እንነግራለን ካመነበት መውሰድ ይችላል እነዚህ ነው መስራት ግን ምንድነው የሚባለው ነው ይሄም ካፋይ ማቺንግ ነው ቀደም እዛ ጋር ካየናቸው ተመሳሳይ ነው ዲዛይኑ ኳሊቲው አቀደም እንዳልኩሽ ቻይናውን አይነት አለው አላልኩሽ እንደዚህ የምንጨት ባህሪ ያላቸው እንደዚህ ሲሆን በሜትር 500 500 ወር 1 ሜትር ዋጋ እሺ ሁሉንም ኦልሞስት አስገብተናል ያለውን መረጃ ሙሉ በሙሉ ሰጥተናል አሁን ከስተመር ከእናንተ ሲገዛ እዚህ መጥቶ የሚፈልገውን አይነት ጨርቅ ወይ መጋረጃ ባያገኝ ጨርቅ ከራሱ አምጥቶ እናንተ ተሰራላችሁ ወይ እሱ በሚፈልገው ሁኔታ እኛ ይቻላል አሁን አንዳንዴ ከውጭ የሚመጣላቸው ሰዎች አሉ ጨርቁ ያንን ጨርቅ ይዞ ከመጡ እኛ አዘጋጅተን ወስደን እንገጥምላቸዋለን ራሳችሁ ናችሁ ሄዳችሁ የምትገጥሙ ያ ይቻላል አሁን ስለዚህ ከዚህ ኖርማሊ ፒክ አድርገው ቢገዙ እናንተ ሄዳችሁ የመቅጠሙን ሁሉም ነገር አንድ እሱ ነው ሁለተኛ ደግሞ እነሱ ራሱ እዛ ሆኖ ቢደውሉ እኛ ሄደን ባለሙያ የራሳችን ባለሙያ አለ ሄዶ ይለካላቸዋል እንዳለከለካላቸው በኋላ ሳይዙን ከባለሙያው ጋር አብሮ መጥቶ ያለውን መጋረጃ መርጦ ከመረጡ በኋላ ከተሰራ ባለሙያው ራሱ ሄዶ ገጥሞላቸው ሂሳብ መጨረሻም ላይ መክፈል ይችላሉ ምንም ችግር የለም በጣም አሪፍ እድሳት አገልግሎት ትሰጣላችሁ ያንድ መጋረጃ ቢያረጅባቸው ወይ የሚሆነ ነገር ቢሆን ያን መጋረጃ ይማደስ አንዳንዴ ያው ተከራይ ስትሆኝ ሺፍት ታደርጋለሽ ቤትና አንዳንዴ ሊበዛም ሊያንስም ይችላል ያን መጋረጃ ደግሞ ይዞ መጥቶ በተቀየረው ቤት ሳይዝ ልክ ማድረግ እንችላለን ምንም ስለዚህ ሁሉንም ከመሸጥ ውጪም ሌሎችን ማገልግሎቶች ትሰጣላችሁ ማለት ነው በጣም አሪፍ መጋረጃ እንግዲህ ሲገዛ አንዳንዴ ለሙሉ ቤት የሚገዛ ሰው አለ ምንታ ቤት ሳሎን ሁሉንም ለእንደዛ አይነት በብዛት ለሚገዛ ሰው ምን ያክል ቅናሽ ታደርጋላችሁ ወይንም ቅናሽ ታደርጋለህ ወይ ያው እናደርጋለን ያው እንደየብዛቱ ታይቶ የሆነ ነገር ዲስካውንት ይደረግላችኋል በተጨማሪም ደግሞ አሁን ለምሳሌ ማሰሪያዎች ሊኖሩ ይችላሉ መስቀያው ሊሆን ይችላል እንደ ጊፍትም ሂሳብ ላይ ሳይካተት ሊሰጣቸው ይችላል በዛ ያለቀ ሲገዙ የተወሰነ ለገኝ ነገር አለ ማለት ነው ይኖራል አይታ በጣም አሪፍ በመጨረሻ እንግዲህ ለተመልካች የዚህን እንግጩን አድራሻና ሌላ ቦታ ቅርንጫፍ ካላችሁ ስንገረን እሺ አድራሻችን አዲስ አበባ የገበያ ማዕከል በአዋሽ ባንክ በኩል ሁለተኛ ፎቅ ላይ እንገኛለን ቁጥር 1 እዚሁ አዲስ አበባ የገበያ ማዕከል ነው ሁለተኛ ደግሞ ጣና የገበያ ማዕከል አለ ከዚህ ጀርባ ነው ያለው መርካቶ ላይ ነው ያለው እሺ እናመሰግናለን እኔም በጣም አመሰግናለሁ ተመልካቾቼ በአሊፍ የመጋረጃና ምንጣፍ መሸጫ የነበረን ቆይታ ይሄን ይመስል ነበር አሁን ወደ ቀጣይ ቤት እንሄዳለን አብራችሁኝ ሆኑ ውድ የኖሮ በሸገር ቻናል ቤተሰቦቻችን የተለያዩ ምርትና አገልግሎቶችን በመቃኘት በርካታ ተመልካቾችን ባተረፈው ቻናላችን በተመጣጣኝ ዋጋ ምርትና አገልግሎቶችን እንዲያስተዋውቁ ጋብዘናታል። በስልክ ቁጥር 0955929622 በመደወል ያናግሩን። የተለያዩ አይነት አማራጮችንም ያገኛሉ።
ተመልካቾቼ አሁን የምገኘው ቦሌ ቡልቡላ ቅዱስ ብዛየው ህንጻ አንደኛ ፎቅ ላይ A3 Sky የመጋረጃ መሸጫ ነው። እሷ ደግሞ ራሷን ታስተዋውቀንና የምትሸጣቸውን መጋረጃዎች ታሳየናለች ማለት ነው። እሺ ጤና ይስጥልኝ ሰናይ ተባላለሁ። የምንገኘው ቦሌ ቡልቡላ 93 ማዞሪያ ቅዱስ ብዛየው ኮሜርሻል ሴንተር ላይ ነው። አንደኛ ፎቅ የመጋረጃ ቤታችን ስም A3 Sky ነው። የምንይዘው መጋረጃዎች ደግሞ የተለያዩ መጋረጃዎች እንይዛለን። ከተለያዩ ሀገሮች የሚመጡ መጋረጃዎች እኛ ጋር ይገኛል ማለት ነው። በጣም አሪፍ ዲስፕሌይ ያወጣሻቸው በጣም ቆንጆ ቆንጆ መጋረጃዎች አሉ። እዛ ውስጥ ትንሽ አይኔ ውስጥ ገብቷል ከለርፉልም ስለሆነ እስኪ ከዛን ጀምርና ታሳይናለሽ ምትይዣቸው። እሺ እስኪ ስለዚህ መጋረጃ ንገሪን፣ ከየት ሀገር እንደመጣ ጨርቅነቱ ምን እንደሆነ እስኪ አንዳንድ ነገር በይ። እሺ ይሄ መጋረጃ ሶስቱንም የተለያየ ያደረግናቸው ሶስቱም ቬልቬት ነው የሚባሉት። በጣም ለስላሳ ጨርቆች ናቸው። ሲሰሩም ውድቅ ብለው ሞር ውበት ያላቸው ናቸው። እያንዳንዳቸው ሶስቱም 11 ከለሮች አላቸው። ይሄ ኳሊቲ ቬልቬት ይባላል። የሚመጣውም ከቱርክ ነው። ቁመቱ 3 ሜትር ነው። 3 ሜትር የቱርክ ናቸው ማለት ነው ሶስቱ? ኖ እነሱ አይደሉም። ይሄኛው የቱርክ ነው። 3 ሜትር ነው ቁመቱ። በጣም ኳሊቲ ነው። ኬጂውም ከአንድ 1400 ግራም ይመዝናል። 14 አይነት ከለሮች አሉት። ዞሮም ይሰራል ለረጃጅም ቤቶች፣ እንደገና ኖርማል ስታንዳርድ ላላቸው ቤቶችም ከ2 ሜትር ከ80 በላይ ለሆኑ ቁመቶች ይሆናል። ዋጋውም ደግሞ 1500 ብር ነው ፐር ሜትር። አዎ ፐር ሜትር 1500 ብር። አዎ እነዚህ ደግሞ የቻይና ናቸው። እነሱም 11 ከለር አላቸው በምትፈልጊው ከለር። እሱም ቬልቬት ነው። የተለያየ ቴክስቸር አለው በራሱም አለ። ፐር ሜትር 1100 ብር ነው። 1100 ብር የ400 ብር ልዩነት አለው በሜትር ማለት ነው ከቱርኩ ጋራ። ይሄና ያ አንድ አይነት ይመስለኛል። አንድ አይነት ነው። ያው ቴክስቸራቸው ነው የሚለያየው ፕራይሳቸው። ይሄኛው ትንሽ ይቀንሳል አገባባቸው። እሱ 1000 ብር ነው ፐር ሜትር። እሱም 11 አይነት ከለሮች አሉት። በጣም አሪፍ። እነዚህ ሶስቱም እዚህ ጋር የመጡት ከፋይ ስለሆኑ ነው። ያው ቬልቬት ያላቸው ናቸው። የሀገር ልዩነት ነው ያላቸው። የሀገር ልዩነት ነው ያላቸው። በጣም አሪፍ። እስኪ ይሄኛው ደግሞ እንየው። ይሄ እንደ ጆንያ ነው ስሙ። ጆንያ ነው የሚባለው። የሚመጣው ከቻይና ነው። ትንሽ የቆየ ጨርቅ ነው። አመት ሁለት አመት ሆኖታል፣ ግን ሁሌም ተመራጭ ነው። የባህል ነገር ይመስላል እና እንደ ጋቢ ነገር ስለሆነ አቡጀዴ ነገር ነው፣ ግን ሉኪንጉ ነው እንጂ እቃው ቆንጆ ማቴሪያል ነው። እሱም ፐር ሜትር 950 የላኛው የስረኛው 750 ነው። አራት አይነት ከለር አለው። በዚህ 950 ለዚህኛው ለታችን ለስሱ ደግሞ 750 ብር። ይሄ የቻይና ነው። ቆንጆ እቃ ነው፣ ግን ለሳሎንም ለመኝታ ቤትም የሚሆን እቃ ነው። ለሁለቱም ተመራጭ ነው። ለሁለቱም ያለ ነው። ከለርም አለው ብለሽ ነው? ከለር አለው። ቆንጆ ነው። እሺ እዛ ጋም አለ ቬልቬት ነው መሰለኝ። እስኪ ይሄንንም እንየው። እነዚህም ቬልቬት ነው የሚባሉት፣ ግን ቬልቬቱ ነው ኳሊቲ ቬልቬት። ዲዛይን ያላቸው ወይም ጥልፍ ይባላሉ። መሀል ላይ ያለው ማለት ነው። መሀል ላይ ያወጥ ዲዛይን ስላላቸው ቬልቬት ናቸው፣ ግን ጥልፍ ይባላሉ። እነዚህ አረቢያን መጅልስ ላላቸው ለብቻ ፋሚሊ ሩም ላይ ምናምን በብዛት እንደዚህ ፕሌን ነገር ነው የማይፈልግ ሰው አማራጭ። ገነን ያለ ነው፣ ቆንጆ ነው። አዎ ከለር አለው፣ ያደምቃል። ስድስት አይነት ከለር አለው። ዋጋውም 1100 የላኛው፣ የስረኛው ደግሞ 950 ነው ፐር ሜትር። የዚህ 950 የዚህኛው 1100 የምን ሀገር ነው? የቻይና ነው። የቻይና ናቸው እነዚህ። የከለር ልዩነት ነው በብራውን በብሉ ይመጣል። አንዳንድ ሰው በዚህኛው ከለር በዚህኛው ከለር ባይ ብሎ ስለሚፈልግ ከለሮቹም ሚክስ አድርገን እንደዚህ እንሰቅላለን። በጣም አሪፍ። ከዚህ ውጭም ሌላ ከለር አማራጮች አላቸው። ስድስት ከለር አላቸው። በብሉ አላቸው፣ ክሬም አላቸው፣ እዚህ ጋር ያሉት አሉ፣ ሲልቨር አለው በዛ በኩል እንደ ብሉ ተሰቅሏል። በፊት ለፊት በኩል አለው ከለሮች አላቸው። በጣም አሪፍ። እዛ ጋራ ደግሞ አለው ሲምፕል ሆና ደስ የምትል ከለር ነች። እስኪ ይሄን ደግሞ እንያ። እሺ እሺ። ይሄኛው ቀለል ያለ ከለር ነው፣ ላይት ከለር ነው፣ ያምራል። ጨርቅነቱም ያው ቬልቬት ነው እንደነካሁት። እስኪ ስለዚህ ንገረኝ። አዎ ይሄም አሁን በብዛት ኢትዮጵያ ውስጥ ሀፍ ሀፍ ነው ሶፋ የሚሰራው። ሁለት ከለር ለብቻ ሁለት ከለር ሁለቱ አራት አረለ ሶፋ ሁለት ከለር ለብቻ ሁለት ከለር ለብቻ ስለሆነ ይሄ ሀፍ ላይት ግሬ እንደ ፐርፕልም ይወስደዋል። ግሬና ሲልቨር ነው። ይሄ ስቶክ የሚባሉ ጨርቆች ናቸው። በብዛት አታያቸው፣ ብዛት አይመጡም አሉ። ከለር አላቸው፣ ወደ ስድስት አይነት ከለር አላቸው። እነሱ እንደዚህ በኮምቢኔሽን ማለት ነው። በኮምቢኔሽን አዎ፣ ራሱ በኮምቢኔሽን ወደ ስድስት ከለር አለው። ዋጋውም ተመጣጣኝ ነው። 1100 ብር ነው። ገበሩም 750 ነው። 750 1100 እንደ ቬልቬት ነው። የነሱ አይነት ማቴሪያል ነው። አዎ ወደ ውጭ አያሳይም። ለሳሎንም ለመኝታ ቤትም መሆን የሚችል ጨርቅ ነው። ወፍራም አይደለም ማለት ነው። መስታወት ጋር ራሱ ብናረገው። ከየት ሀገር ነው ይሄኛው የሚመጣው? የቻይና ነው። የቻይና ነው። እሺ እስኪ ስለዚህኛው ንገሪኝ። በጣም ፈካ ያለ ከለር ነው። ቆንጆ ነው። እስኪ ንገሪኝ ስለዚህ ደግሞ። እሺ ይሄኛውም በጣም ቆንጆ ጨርቅ ነው። ተዟዙሮ ቅድም እንዳልኩሽ የሚሰራ ነው። ስሱ በጣም ሲምፕል የሆነ
واقعون بالأمريكاش 350 برنا per meter. per meter 350 برنا. أي مسلم سيبقى. أي ما. وبيتوا بيت عم. color الله وده ستستير color الله 350 برنا. يلا يودمو عند شاند متو برنا. عند شاند متو. ليزر ليزر هونو بتأم كواليتي أركناه ليزر ناومي بالوت كم بتأم كواليتي نو دبلا كاوت نو كبر كاوت جدوس تعيسايم بتأم تعيم القاقم لازم لمين تبيتم لسالونم لمين تبيتم لسالونم لرجم بيتم لاتر بيتم مهوني ميشل أركناه النزي دامو ياو كلا اللي علو مكارجاش ناتشو أرس برسي بالالو وده سدستينة كلا رالاتشو برانسوال بلوال وارنغواريال وكريم أمين سيلفر የተለያየ ከለር ወደ 6 ከለር አለ ዋጋውም በጣም ተመጣጣኝ ነው ግን ለሳሎን ነው የሚሆነው ለመኝታ ቤት አይሆንም ብራንድ ስለሚያስገባ ፐር ሜትር የላኛው 700 ብር ነው የሰረኛው 650 ነው 650 እና 700 ብር ካስካውን ካሳየሽኝ ተመጣጣኝ የሚባለው ተመጣጣኝ እርስ በርስ የሚባለው አንድ አይነት ከለር ስላለ አዎ እርስ በርስ ሱም ወፍራሙም ሬዲ ሜድ እንደሚባሉት አንድ ላይ ነው የሚመጡትና እርስ በርስ ነው ሲታረሰባቸው የቻይና ናቸው በትግም በጣም ቆንጆ ኳሊቲ የሚባሉ ለሳሎን ቆንጆ ነው ሲምፕል ነው ሳይሆን ቆንጆ ቃዎች ናቸው ጌጥም አሪፍ ነው ስካራለ ያሳምራል ጌጥም አይነት አለው በአይነት በጣም አማራጮች አሉ እዛ ጋራ ደግሞ ጠቆር ያለ መጋረጃ አለ እስኪ እሱን አሳየኝ ዩኒክ መጋረጃ ነው ያየሁት ይሄን ካለር ኮምቢኔሽን መሰለኝ ስለዚህ ደግሞ ይገርም አዎ ይሄም ቀለል ያለ ለሳሎን ላይ በጣም ብርሃን የሚያስገባ ቤት በደንብ ብርሃን ያለው ቤት ላይ ግርግዳው ደግሞ ነጭ ቀለም ወይም ኦፍ ዋይት የተቀባበት ጋር ሞር ጉልት ብሎ ያምራል በጣም አሁን ዳርክ ስለሆነ ዳርክ ነገር አዎ ተመረ በጣም ቤት ያሳምራል ጨርቅነቱስ ምንድነው ነው ጨርቅነቱ እርስ በርስ ነው የሚባለው አዎ የቀደሙ ስታፍ ሆኖ ግን የዛኛው ማቴሪያል እችኛው ትንሽ ወረድ ያለች ናት ከዛኛው ፐር ሜትር 600 የስሩ ደግሞ 550 ነው የሚሸጠው ከስር 500 ከዚህ 600 አዎ ስድስት አይነት ከለር አለው ይሄም ሀፋፍ የተለያዩ ከለሮች አሉት ይሄኛው በጣም አሪፍ ከየት ሀገር ነው የሚመጣው የቻይና ነው የቻይና ነው እኮ አላሽ ያለው ይሄ ቬልቬት ነው የሚባለው በጣም ኳሊቲ ነው አዲስ ነው ደግሞ ይሄ ብዙም አልተለመደም አሁን ከመጣ በቅርብ ነው የሚመጣው ከለሮች አሉት የተለያዩ ከለሮች ወደ 8 አይነት ከለሮች አሉት ለሳሎንም ለመኝታ ቤት ይሆናል ፀሐይ አያስገባም ለረጃጅም ቤቶችም መሆን ይችላል ተዟዙሮ ይሰራል ተዛዝሮ ማለት ረጅም ቤት ሲሆን አሚን ይሄ ስታንዳርዱ 280 ነው ቤትሽ ቁመቱ 6 ሜትር ቢሆን 5 ሜትር 4 ሜትር ቢሆን ቤትሽ በቤትሽ ቁመት ልክ ይቆረጥና ተዛዝሮ ይሰራል ማለት ነው ሶ ይሄኛው 400 አሚን 1400 ብር ነው ፐር ሜትር ገበሩ 950 ገበሩ 950 ይሄኛው 1400 ብር ይሄ ከየት ሀገር ነው ከቻይና ነው ግን በጣም ኳሊቲ ቃል ኳሊቲ የቻይና በጣም አሪፍ እሺ ሌላ አላሳየሽኝ ያለ አይመስለኝም አብዛኛውን አሳይተሽ ነው አዎ ስለ አሰራሩ ነው ያልነገርኩሽ እሺ ንገሪኝ ስለ አሰራሩ መጋረጃዎች አዎ ሲሰሩ የተለያየ አሰራር ይሰራሉ የቤትሽ ደግሞ አቀማመጥ ይወስነዋል ለምሳሌ አንዳንድ ቤት ጅፕሰም ፍሬም ካለው በአልሙኒየም ሻተር ነው የሚሆነው እና አሰራራቸው ልክ እንደዚህ ይሆናል ይሄ ማድረቂያ ይባላል ሲሰራ ለአንድ ሜትር ቦታ 3 ሜትር ጨርቅ ሲሆን ሞር ያምራል ጥቅጥቅ ብሎ ስትለቂውም ስታስዥውም ዝልፍፍ እንዲል ማለት ነው ውበቱን ቢሽንሽን እንዲል ይሄ ውበቱ ይሄ ዲዛይን ይሄ ሉኪንግ እንዲመጣ ባለ 1 ሜትር ቦታ 3 ሜትር ጨርቅ ነው ስታንዳርዱ ግን ከዛ ባነሰም ይሰራል ያው ጨርቁ ባነሰ ቁጥር ደግሞ ውበቱም ይቀንሳል ሌላኛው ኦፕን ስፔስ ከሆነ ቤትሽ ፓይፕ ወይም ቱቦ ነው የምንጠቀመው ጠንካራ ይኖረዋል ወደ ግድግዳ ሲሆን ወደ ስላብ ይሄኛው ሞር ጠንካራ ነው አልሙኒየም ሻተሩ ወደ ግድግዳ ደግሞ ቱቦ ሞር ጠንካራ ነው እሱ ስታምፕ የሚባል አሰራር አለ እዛኛው ቤት አለ አሳይሻለሁ ተሰቅሏል ሳምፕሉን እንደገና ደግሞ ዝም ብሎ እጥፍ ብሎ ተሰፍቶ ቱቦ ውስጥ ይገባል ሌላኛው ደግሞ ይሄንን ስታይል ተሰርቶ መሰቀል ይችላል እንደገና ደግሞ ሸራ የሚባል አለ በቱቦ ሳይዝ ይመታና ውስጥ ይገባል ኢዝሊ ኦፕሬት ለማድረግ ትችያለሽ አራት አይነት አምስት አይነት አሰራር መሰራት ይችላል ማለት ነው በጣም አሪፍ እናንተ ትሰራላችሁ ደግሞ አዎ እንሰራለን ሞር ደግሞ ከስተመር የከስተመር ፍላጎት ነው የምናዳምጠው የፈለገውን ነገር ነው የምንሰጠው ሰርቪስ በደንብ ነው የምንሰጠው ወስዶ ሰቅሎ ሁላ ከደበረው እስከ መመለስ እንከላላችሁ በደንብ በጣም አሪፍ ይሄኛው በአንድ ሜትር ቦታ 3 ሜትር ነው የተሰራው ለአንድ ሜትር አዎ እዚህ ብታያቸው እንዳለ ለአንድ ሜትር ቦታ 3 ሜትር ጨርቅ ነው ሞር የሚያምረው ካልሆነ 2.5 2.5 ከዛ ሲያንስ ግን መጋረጃ መሰራት ይችላል ግን ውበቱ ደግሞ ይቀንሳል እሺ እንግዲህ ቆንጆ ቆንጆ መጋረጃዎችን አስጎብኝተሽናል እነዚህን መግዛት ለሚፈልግ ሰው አሁን በብዛት ለሚወስድ ለምሳሌ ለመኝታ ቤት ለሳሎን አንድ ላይ ሲገዛ የተወሰነ ቅናሽ ታደርጋለሽ ወይ አዎ በደንብ
بدن بنا من نارجو عند مسكوت النهو لما مسكوت سجزا نامولو بيسي جزا كل هيدا اللام لما سالي أو بمتر سبعة برم بتاترفيون بزود مو بزات كونه هاي برم ثلاثة برم ميزش سلمي أوضة سلمي أوضة بزات بزات كان سالات شو كان سالنا بتاعم عارف قدام سل كاستمر تعرف ساتو تنش نجرش نبرنا عند كاستمر متو وسدوهون كلارو باين متشو كلاروني ملوت سون سات سبايل ما درك بتاعم بزو من قدام دم تيرو نجرش نالسي سل كاستمر تعرف ساتو نجري أشي ياو كرميا ياو كاستمر وتاتشن ينسون في اللاجوس ما موالسنو سراتشن سيمات أم بتاعم تجانكن كذي ستة كم فت أربع فيت كادمن يتكلم يعني وساني ديو السن لم لما درج المكرلة بيتم هيدا نايتن كبيتو كفرني شروقة كألمو قا كقمة بتقار نايتن إني عم نمرد اللتن مقابل كنا أما تام مكرلة نعم مكرلة أو لمسالي متو كأي مجار جاميل شالة كبيتو كلر ليلا اللي هون يشلال قرقداو كألمو عرنقوالي اللي نشاني تقبو إن يعني قردمون دايقات سيلس سوم بتشا سايوني من سرو يعني يتشعل نجار لك استمرو مستثنى عوير نسون دينورو ليت ندم يعمر يسهل تشال عند عند مثال تشو كالروش لا مشت بتشا بلش ميدا بيت سلهونا ميدا برون نجار اتشجلتم سايكلو راسو ميدا برو انملس على لمن انيا سلام من شتاو من شتاو نقانو من نامطاو سيتجمر بتمساساي ميجرمنت لالو سو አውጥተን እንሸጣለን ያው ካስተመሩ ከኛ ጋር ረጅም ቆይታ እንዲኖረው ማለት ነው በጣም አሪፍ ደስ ይላል አሁን ለምሳሌ አንድ ካስተመር መጥቶ እዚ የሚወደውን መጋረጃ አይነት ወይም ከለር ካላገኘ ከሌላ ቦታ ጨርቁን ገዝቶ መጥቶ እናንተ ትሰሩለታላችሁ ወይ አዎ በደንብ እንሰራለን ያው ይመጣል መጀመሪያ የሚፈልገውን ነገር ነው የሚያየው እሱን ቅድሚያ ለሱ እንሰጣለን የሚፈልገው ነገር ከሌለ ግን እኛ የስፌት አገልግሎቱን እንሰራለን የገጠማውን እንሰራለን አሮጌ መጋረጃ ራሱ بيسيك أيجرو لمسالي أديس مجارج أسرت أو ستستور أمستور تتكم بيت كذا بلايم تتكمو بيسيك أيجرو يا ميجر من تطلع يصل هنا بزار سايز من سر أصل على بيت يا أديس هذا قبل كده من ست ألان أروجون استاتشو أديساتشو أديس أسمى سلاتشو بعدين بتعبو تتكسو بزار بأديس ويت لك تسرتو يمن لسال لأن بزوسو سلامياك أنت برات وتشنسك أيير يدرو براتنا يا هم براسك أيير زين بالوقت أتفوش عند أست ما مام برم الجارج أس كم متو كستمر تشلو النعم التوسية يكون ده من سراسي يكون عم تتهم يسارو تنا عم تو بكتشو الناس تفكر لا تشلو إن لأن بدأ ماري بس لازم الجارج كمان شات مبلفة كم الجارج جاي تعز أني أدساتنا شجروتشن صل فارق على أتمنى بدم بميت كبا بدأ ماري فينا مسجنا لنزاري ترو من رجاس لستشن ريلا برانش كلا شكرن جاف السون نجرشن يزين الرشة ده من نجرشن اللي أشي أشي عندنا برانش عندنا سوق أشن جامو ميكيل وين مكان سامي كيلي بالال كتر عنده كتر لس هالي تمرد كسرية فرنيتشر عتقب سرعة مرار في اللي في تعلن سوستنيا برانش أشن دموزي بولي بول بولا كتر سبزايا كوميرشال سينتر لي عندنا فوق عندك جنيلن سما أشن دمو أي سري سكاينو سلك أشن ما دش أشن مزالي على سكرين لي ماسك ما دش نكرم سلك أشن نعم سكنا لين نعم thank you ተመልካቾች የዛሬ ቪዲዮ እንግዲህ ያያችሁስን ይመስላል አዲስ አበባ ውስጥ የትና በስንት ብር መጋረጃ እንደምታገኙ ሙሉ መረጃ እንደሰጠናችሁ ተስፋ አደርጋለሁ እንደዚህ አይነት ቪዲዮዎች በመልቀቅሳት ወደ እናንተ ቶሎ እንዲደርስ ላይክ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ ሐሳብ አስተያየቶን ኮሜንት ላይ አስቀምጡልኝ ቻው